በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ መነኮሳት፣ ዲያቆናት ሁላችሁም እግዚአብሔር ቤተሰቦች እንደምን አደራችሁ? ለወለ እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። እሺ፣ ወደዚህ ወደ ክፉ የመንፈስ ጥቃት ወደ ተጎዳው ወገኖቻችን ላይ ነው የምናተኩረው። ይሄ የክፉ መንፈስ ስልትና ጠባይ ለዘመናት የቆየ እንጂ ድንገት የተከሰተ ነገር አይደለም። ለብዙ ዘመናት ከህይወታችን ከኑሯችን ጋር የተዛመዱ አሉ። ቤተሰብና ዘር የሆኑ አሉ። ቀደም ሲል የነበሩ ቤተሰቦች ዘራቸውን አሳልፈው ለክፉ መንፈስ በመስጠትም በኩል ብዙ ጎድተውናል። ለግል ጥቅማቸው እና ለግል ስልጣናቸው ለማዕረጋቸው እና ለኑሯቸው ሲሉ መናፍስትን ለዘራቸው ሰጥተው የተጎዱ አሉ። እና ዘር መንፈሱ ዘር አድርጓቸው እንዲኖሩ በፈቃደኝነት ተስማምተው የተዋዋሉም ሰዎችና ቤተሰቦች አሉ። የዛዛ ሁሉ ችግር አሁን ያለውን ትውልድ መከራውን ያሳየዋል። እና ዝም ብሎ ብቻ በአንድ ጊዜ የምንለው ነገር አይደለም። እና ውስብስብ ብሎ የቆየ የመንፈስ ጉዳት ነው እኛ ህይወት ውስጥ ያለው። ምንድን ነው አንተ? አጋንንት አጋንንት። አንተስ? አንተ ቡዳጋንንትና ቡዳጋንንትና ድግንት። ምን አልከኝ? ተለሰኙኝ ለቀቀው። አንተ ስንት ዓመት ነው ከያስካት? እኔ ቆይቻለሁ ቆይቻለሁ። ምን ያረካት ነው ያደርከው? እያሰቃየኋት እንዳትሰራ ነዋ። እንዳትሰራ ምን ነው የምትሰራው? ስራ፣ ንግድ። የት ነበር የምትነግደው? ኧረ እዛ ገበያ ውስጥ። እንዳትነግድ ነው የገባው? አዎ አዎ። ተመትተን የገባው? አዎ። ታዲያስ ምን አድርጋ ነው የተባልከው? ግደላት። እና ገደልክ እንዴ? ትታገላለሁ ሁሌ ሁሌ። ሰይጣን አጋንንት አጋንንት። አሁን ለቀመኝ ነው የምትፈልገው? አዎ። በቃ በቃ በቃ። ለምን በቃ? ምን አደርጋለሁ ምን አደርጋለሁ? እንዴት ምን አደርጋለሁ? ታኮነ አንተ እንዴ እንዴ አንተ ሂድ እንዴ። ደሞ ትቆጣለህ? በቃ ሸኘኝ። በቃ ስንት ናችሁ? አራት። ሰይጣን አጋንንት አጋንንት አራት ሰይጣን። አዎ። በምንድን ነው የገባችሁት? ማታት ተመትተን ተልከን። በምግብ ነው? በልብስ ነው? በምንድን? በልብስ። በራሷ ልብስ? አዎ። በጠንቋይ ነው? በቃልቻ ተመትተ? በጠንቋይ። በጠንቋይ? አሁን በማን ስም ነው የምትወጣው? በኢየሱስ ክርስቶስ ስም? ኢየሱስ ክርስቶስ ነዋ። በሱ ነዋ። በማን ስም ነው የምትወጣው? በሱ ኢየሱስ። አዎ፣ ኢየሱስ ክርስቶስ። ምን ያደርጋል የኢየሱስ ክርስቶስ ስም? አልፈልገውም። የኢየሱስ ክርስቶስ ስም አልፈልገውም። የስሙ ኃይል እንደዚህ ነው ያለው። ተነሳት። በማን ስም ነው የምትወጣው? በኢየሱስ ክርስቶስ፣ በሚካኤል፣ በመድኃኔዓለም እወጣለሁ። ድሮም ገና ስትታመምም ነይ እንሂድ ብያት ነበር። ቤተክርስቲያን ነይ እንሂድ ብላት በዚህ ነው የምወጣው ብላት እምቢ አለች። እኔ በቁርአን ነው እንጂ ቤተክርስቲያን አልሄድም ማለት እንግዲያውስ ይኸውልሽ ብያ ከረምኳት። ስንት ዓመት ነው ከያዝካት? አይደለም እንደዚህ ጮኬ ልውጣ። አይደለም። ስንት ዓመት ነው ከያዝካት? 9 ዓመት 7 ዓመት ቡዳው ወዴት? 9 ዓመት በድግምቱ 7 ዓመት በቡዳ 7 ዓመት ቡዳው ቡዳ 9 ዓመት አፈላውጣ። ድግምቱም አፈላውጣ። ቢላህ ምሽጥርጅ ወዝ ቢላህ ምሽጥርጅ። አይ ወዝ ቢላህ በል ተዘጋጃንት። በኢየሱስ ክርስቶስ ስም በኢየሱስ ክርስቶስ ስም በስላሴ ስም በስላሴ ስም ወላዲተ አምላክ ስም ወላዲተ አምላክ ስም በድንግል ማርያም ስም ድንግል ማርያም ስም በኢየሱስ ክርስቶስ ስም በኢየሱስ ክርስቶስ ስም ሲኦል እንገባለን ሲኦል እንገባለን። ሁሉ ሰባት ጩነቱ ሰባት ማነው ስምሽ? ማነው ስምሽ? ማነው ስምሽ? አንቺ ስምሽ ማነው? ምራዩ ነኝ። ምራዩ ሙሉ ሙራዮ ሙራሮ። የት ነው ያለሽው? ወለል ሐረር። ሐረር ነው ተወለድሽው? ያው በዛ በገበያሽ መጥተውብሽ
ዘይነበ አይ እውላችሁ ስላቡም ተሸፋፍኖ አልቀረለትም እኮ መበላቱ አልቀረም ተሸፋፍኖም አልተቻለ ይሁን ንገሪያቸውስ እንዴት ነው የሚያደርግሽ ሰባተምት ቤት ቁጭ ካልኩ ቤት ቁጭ ካልኩ ሰባተምት ሰው ጋር ልገነኝም ሰርግ ለቅሶ ምናምን ያስደብልቀኝ ለቅሷት ገቢ ፍንት ይሆንኩኝ እንደ ጅብ ጫለሁ እንደ ጅብ ነው የሚያጮህ እና ፍንት ሆነለሁ ሰው ጋር ስቀላቀል እንደዚህ አልቀመጥም የሚያመኛል ይሄው ተቀላቀልሽ እኮ ዛሬ ማታ እንደውም ልበር ተይዤ ነው ውጭ ውጭና ጥፊ ብሎኝ በቃ ሁሉም ጠልተው ሸን ጨለኝ እህት እሷም ይጠላች ይመስለኝ እትማማች ናችሁ አንቺ ክርስቲያን ነሽ እኔ አሜሪካን ምኖረው ክርስቲያን ነኝ አዎ እሷ ዘይነባ ናት ወይ ዘይንዬ እንደው በቃ ተሸፋፍረሽም አላመለጥሽም እኮ ከታተል ግን ስለማቅ ጅጃት መጣው ነው ወደዚህ ዘሻት መጣች ጅጃት መጣው ቢብላ እንደው ማታ ልትበርብ ነበር ጎረቤት ሁሉ ተሰብስቦ ነበር ያዘልን እግዚአብሔር ይስጥልኝ እሺ አላህ ይስጥልኝ አላህ ይስጥልኝ እርሶን ያቆይልኝ ማርች በይ እሺ አንቺስ አባትሽ ማን ነው ካና አባትሽ ሙሉ ስምሽ ሙራያ ሁሴን መሐመድ ነኝ ሁሴን መሐመድ ሙሉዋ ሁሴን መሐመድ ሙሩዋ ነው ሙራዩ በይ በርቻ አይዞሽ አይዞሽ የሚገርም ነገር ነው ነጋዴ ነሽ መተቱብሽ ነው እንዳልሰላም ምን ያርግሻል ስራ ስትሰሪ ያመኛ ያጨናንቀኛ ቤት ውስጥም ስራ አልችልም መስራት እንዳትሰሪ ያርግሻል አዎ በይ በርቻ አሁን በርቻ አይዞሽ ጸሎት በደንብ በርች አው እንግዲህ እንደዚህ ነው አለዋጋ ከተቸገሩትን ሰዎች የእግዚአብሔርን መረት ማሳየት ቀላል አይደለም መረቡ ብዙ አሳዎችን እንደሚያጠምድ ቤተክርስቲያን የሁሉም ሰዎች መዳኛ ናት ወይ ናቆንም ነው አልሄድም ማለት መብቱ ነው ትሄዳለህ ማለት ደግሞ የእምነቱ የራሱም ኃይል መሆን አለበት አልሄድም ማለት የራሱ መብቱ ነው ምክንያቱም አብሮ ብዙ ክፋት ሲሰራ ቆይቶ በአንድ ጊዜ መንቀል አስቸጋሪ ነው ምን አልከ ተዋረድኩኝ ተዋረድኩ ምን ገባችሁባት እንዴ ተገዛና ተገዛና ቦታ ሰጡኝ እሷን ያዝልኝና ቦታ ሰጣለሁ ተባልኩ ተባልክ አዎ ይዘም ልታረጋት እንዴ ትሙት ገደልት ገባ ብልቀት ሚካኤል ሄዳ ተወጥፋት ቁጭ እንዴ ወላልኳ እኔ ተዋረድኩኝ እኮ ዘንድሮ ገደል የት ገደል ምን አገባኝ እዛ ሚካኤል ገደል አለ እኔም እንደዚህ መዋረደን ባቅ ኖር መች መጣ ነበር ምን ትገባ ነበር ስላሴ ናቸው ብዬ ነው የመጣሁት ዝም ብለህ ታደስ ልታከብር እዚህ ሁሉ እሱ ተዋረደኛል እኔ እኮ ነኝ ዘንድሮ የተዋረድኩት ስንት ሀብታም እኮ ነው እኔ ላይም ሰግደው አይደለ ወይ ጉድ ይሄ መታቹን ወክሎ ነው የሚናገረው መታቾቹ በአለም የሚሰጣቸውን ክብርና ዝና ያውቃል ደሳለሽ እንግዲህ ከዚህ ከሙታንና ከወደቀ መንፈስ ጋራ ህብረት ያላቸውን ዓለም ይወዳል ውጣ የሚለውን አስማት ነው ትላለህ በቃ ሁሉ ዘላለም እድሜ ልክህን እንዳወራ ስለዚህን ወሬ ስለምታወራ መንፈስም ቢሆን ውስጥን ስለሚለካው ያቃልና እዚህም መተ ባዶን ትመለሳለ ባዶን ትመጣለ ትመለመላለስ ነው ምክንያቱም ለማየት ነው የመጣው ግን ውስጥን የሚያይ ኃይል ደግሞ ሌላ አለ ያ ኃይል ያንተ ልብ ንቆታል ያንተን አንዋኗር ስለናቀው አብሮህ ያያየ ያጣመመ የተረጎመ አብሮ ይመለሳል ይሄ በባህሪ ላይ ያለ ቋሚ ስሜቶች ናቸው ሰማ ምን ነው ጉርትራ እንዴት አልቃጠል እኔ አልተቃጠልኩ ማን ይቃጠል በስንት ነው የተመተትከው በስንት የፎቁ ስር በየቦታው እኔ ተጠሪ እኔ ልዋረድ ሜዳ ላይ ተጠሪ ነው በየፎቁ ነው የምትጠራው ታደስ እንዴ ምን አርግልኝ እየተባልክ ታብተብልኝ ይሉኛል
ጎጃም እኮ ነው እኔ ቁጭ ብዬ መተበተበው እኔ እኮ በስር እኮ ያለውኝ እኮ ነኝ እኔ እኔ ተቃጠልኩ ዘንድሮ ነዳጅ እምጡ ተቃጠል በሉት ይቃጠል አባ ስንት ጸበል ደርሻለሁ በቃ እንግዲህ እኔ በማለዳ መያዝ የሚለው መጽሐፍ ይሄንን ነው የሚገልጽላችሁ ገና ከማለዳው እናንተ ብቻ አይደላችሁ ምንትያዙ ህብረተሰቡ ከተያዘ የሚወልደውም ልጅ ተይዞ ነው የሚያድገው ወደ ቤተክርስቲያንም ሲገባ ተይዞ ነው ወደ ቤተክርስቲያን የሚገባው ስማ በየቦታው በቃ ተያዝክ እንዴ ጻድቃን ሄደ እግሯን ሽባባ አረጋ ጻድቃን ሄደ ፍትት መጣ ጭራሽ ዘበዘበር ትልልኛለች እኔ ታዲያ እንደልሁን ቦታ አይሰጡኝም እኮ ብሬ እኮ ልወሰድ ነው ብሬን ወሰደ ወይ እኔ ምን ለሌላው ሰው ለሚመትተክ ሰው ምን አገባን ወደዚህ ፍት ነው እኮ ነው ብር እኮ ነው እንዴ ብር እንሰጣሃለን ምን አገባህ ነው እንደና ያማረ ነው ወይ ስማ ተስራልን እና ታገልግለን እያሉ ጭራሽ ቦታ እንሰጣሃለን ብለው ቦታ ሰጡኝ በቃ ግደላት አሉ ትሞታለች ብዬ በልካት ሚካኤል ሄደ ቁጭ አልሞታለች ወስደሃት ነበር ገደል እንድትገባ ገደል አፋፍ ላይ ጭራሽ ዘላ ሚካኤል ዳቁጭ አንተ ልትገልስ ሄዶ ገዳም የለም ማትረክታ ወይ ስማ አንተ ልትገልስ ትወስዳት እሷ ሚካኤል ጋር ሄደ አዎ ታዲያ ምን አጠፋች እንዴት ምን ማለት ነው ምን አጠፋች ማለት አንዴ አሁን እኮ ነው ከሆስፒታል ያመጣውት አሞጣ ጠረኝ ብዬ ደሞን ልጠጣ ምን ልገበር እንዴ በቃ ያው ለዚህ እንኳን አበቃሁላችሁ ልበላችሁ ብዬ ሀሙት ጠጠር አለባት አስብዬ ቀጠሮ አስያዝኳት እሺ በቃ አንድ አለች ሆነች አብራ ደጋው አቃጣሪ ሆነች አሉ ባክሽን እሷማ አትሆንም ብላ አንጠልጥላ መጣቻት ወደዚህ ታደስ መምጣቶ ታደ ጥፋት እኔማ ስላሴ ናቸው ብዬ ተሳልሜ ልሄድ ተሳልመልቴ ታደስ ብዙ ተሳላሚ ህዝቦች አሉን በጣም ብዙ ተሳላሚዎች ግን ጠበቅ ያለ ችግር ሲመጣ ከዳተኞች ናቸው ወዲያው ነው የሚከዱት ባፋቸው የሚከዳሉ በልባቸው የሚከዳሉ ጥሩ አመተኛ ሰው ሲመጣ ግልብጥ ነው ምንለው በጣም የሚገርም ነው በዚህ ሰፊውን ጊዜ ወስደንበታል ተለማምደነዋል መክዳት ደግሞ በአሁን ወቅት የዘመናችን አንዱ ድል ሆኗል ዝም ብሎ መክዳት ገንዘቡን ወስደን መክዳት ተበደረንም መክዳት በቃ ዝም ብሎ መክዳት የመክዳት ድል ተሰብስቦ እዚህኛው ትውልድ ላይ ወድቋል ስማ እሺ አው ለቀጥ ታቃጥለኝ ለቀጥ በቃኝ ሰይጣናካን ተንገብ ግብያለው በቃኝ ስንት አመት ነው ከያስከት እንዴ ስንት አመት ልበለ እኔ ቦታ ከሰጡኝ አመት ይሆነኛል ለዋ ላይ ነው ቦታ የሰጡ ግደልልንና ወይ ያዝልንና ለልጄ ለዳራት አሉኝ ሴትዮዋ እሺ ታገባለች ብለው እና ላገባች ምን በወጣት እንዳታገባ አንተ ተጽኖ አለበት ወይስ እሱ አልፈልገ እንዴ አለበት እንጂ የኛ ለምን ታገባለች እንዴ እንዴት ማር በጥብጬ ሰጣዋት ምን እንድትሆን ወይ አብዳ ወይ እዛ ሳትወልድ እንድትቀር ነበር ስንት አመት ነው ይሄ ከገባ የማሩ አመት ነው ሁላችሁም አዎ እንዴት ነው የማያረጋት መጀመሪያ በጭንቅላቷ እዚህ ግንባሯ ላይ ነበር እና ጸበል አለ የምን የከቤት ጸበል ሳፈስባት ምን ሳፈልስባት በቃ የመስራቤት እየበጠበጠች መጣች እጅ ገዳ ነው መስራ አሁን እዛ እየበጠበጠች እቺ ሲልኝ እኔ ምን አስለከፋችሁልኝ ብዬ ገብሬ አንድ ሺህ ቆን የገዛዋት መድኃኒት ልታረግባት ኮምፒውተሯ ላይ እጄ ልቅልቅ በቃ የምን እሷን ብሎ ምሩቅ ወይ ጉድ ኮምፒውተሯ ብር እየተበላ እሷ ልትበላ ወይ ጉድ ኮምፒውተሯ ላይ 11 ሺህ ብር ግዝት አደረኳትና ኮምፒውተሯ ላይ ይጅና ቀብላት አልኳት ቀብላት 11 ሺህ ብር ታደስ ፍዝዝ እንዳትሰራ ታደስ ኮምፒውተር ሰራተኛ ናት የኔን ብር አስፈልታብኛለች ዋይ በቃ ጭርርዳል የነሱን ልብ ወክሎ ነው የነሱን ልብ የመታቾቹንና ያስመታቾቹን ልብ ወክሎ ነው ይሄ የሚንጨረጨረው አገልጋይ ነኝ አገልጋይ እኮ ነኝ አገልጋይ ኦ ታቂ እኮ ነኝ ስንት ነው ብዛቱ 44 ነው እሺ ተምርክ ወደዚህ ፊትን መዘዝ አፍላውጣ ምን ልበል አፍላይ ተዘጋጅ ሁላችሁ ዋጡ ከሰውነቱ በእጅ ዋጡ እኮ አሉ ዋይ አፍላው
በኢየሱስ ክርስቶስ ስም በኢየሱስ ክርስቶስ ስም በስላሴ ስም በስላሴ ስም በወላዲተ አምላክ ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ሚካኤል ስም ወደ ሲኦል እንገባለን ወደ ሲኦል እንገባለን ቶሎ ሰባት ጭኑ አቆራጅና የቁራኛ ሰዎች በብዛት ዛሬ እድለኞች ናቸው አልፎ አልፎም ትልልቅ አባቶች ወይም ብዙ ጊዜ ትልልቅ ቦታዎች ላይ የሚገኙ ትልልቅ ሰዎች ናቸው እነሱን የሚናገሩትን የሚሰማ በሙሉ የመንፈስን ፍዳ ለአገልግሎት እንዲመቸው ያደርጉታል ተነስ ማነሽ ማነስ ወለተ ኪዳን ምን ነው ምን ሆነሽ ኒንጃ እንዴት ኒንጃ ኒንጃ ማለት ምንድን ነው ለምን ሲመጣው ቢን ደንግጬ ነው ደንግጬ ነው ለምን ለምን ሲመጣው በፊት አላየሽም ወይ ያለ ስምዋስ ማነው ያለም ስምሽ ሰንዴት ምንድን ነው የምትሰሪው ሂሳብ ክፍል ነው የምሰራው እና አንዳንዴ እዛ ኮምፒውተር ላይ ትተኛለሽ ፍዝዝ ብለሽ በቃ ይጠፋብኛል ድንዝዝላለሁ ምንድን ነው የጠፋብኝ ብዬ የጻድቃኔ ጸበል ወስጄ አስቀምጬ ነበር እሱን አረጋለሁ ግራ ይገባሻል ዛሬ የሰው አረመኔዎች እና የሰው አውሬዎች የበዙበት ዘመን ነው ሰው አልወለድ ብሎ አውሬዎች ተወልደዋል ግን አራት እግር ያላቸው ፍጥሮች ሳይሆኑ በሁለት እግር የቆሙ ሰዎች ናቸው እንዲህ አይነት ሰዎች በብዛት ያገኙሃል በብዛት ነው የሚያገኙህ ስለዚህ ያገኙህን አይነት ሰውና ልብ ነው የሚኖርህ እንጂ ታዲያ ቅንነቱ ሜዛኑ ያህል ነው የሚጠፋው እሺ እዚህ ጋር ምን እንዳመጣሽ አጣቂ አላቅ ያመኛልና ያመኛል ብዬ ስነግራቸው ሆስፒታል ተኝቼ ነበር 5 ቀን ግሉኮስ እየተሰጠኝ ነበር የተቀመጥኩት ምግብ እንዳበላተ ብያለሁ እሺ ጥዋት እንዳነካ ተብዬ ሁሉንም ሚሪንዳ ብቻ ነው መጠጣው አንድ ጓድ አለች አብራኝ አደገች ግዴለሽም ሰነይቴ ነገር ሌላ ነገር ነው አይሆንም ማለት የታለ ጥራት እስቲ ይህ ነገር ሌላ ነገር ነው አለች እኔ ታዲያ በየገዳሙ ሄዳለሁ ጸበል ጠመቃለሁ ለምን ታዲያ ምንም ነገር እኮ የለብኝም አልኳት ገዳም ትሄጃለሽ በየገዳሙ ሄዳለሁኝ አንድ ጊዜ ብቻ ገብርኤል ነው ግቢ ጎፋ ገብርኤል አሞኝ ጸበል ጠጥቼ እንዳለ ቢጫ ወጣ በቃ ምንድን ነው የሆንኩት አንቺ ነሽ የነገርሻችሁ ወደዚህ ጋር ሆኜ የነገርሻት እዚህ ትመላለሽ ነበር ችግሯን አወቅሽው እዚህ ሻርሻል ቤት ያመጣው ያው ስታዩ ታዲያ ምን ተሰማሽ በጣም ደስ አለኝ በይበርቺ አንቺ መጀመሪያ አመጣሽ በኋላ ደግሞ እሷን አመጣሽ ቀደመች ደግሞ እሷ አንዳንድ ጊዜ ፊተኞች ኋለኞች ይሆናሉ ኋለኞች ደግሞ ፊተኞች ይሆናሉ በይበርቺ አንቺ በደንብ ጀልጭ እኔ ሌላ ምንም አልሎትም ገዳም በየቦታው መናፍስት ይሄዳል ለምንድን ነው የሚሄደው መታቹ ገዳማዊ ሲሆን ሰይጣኑም ገዳማዊ ነው የሚሆነው ይዞራል በየቦታው ይዞራል መታቹ በቤተ እግዚአብሔር የሚመላለስ ከሆነ ሰይጣኑም በቤተ እግዚአብሔር ይመላለሳል ችግር የለበትም ክርስቶስን ቤተ መቅደስ ላይ አውጥቶ ወደ ታች ተወርወር ያለ ሰይጣን ምን ያስቸግረዋል በይበርች ለምስጋና ያድርሰን አባቴ ባርኩ ከረ ልጅን ባርኩ ተከታተሉ ጸሎት ደግሞ በደም እሷን አሳድግ መድር መሽቶ አንድ ልጅ ነች እሷ ልጅ ተፈታው እሷን አስተማርኩ አሳደኩ አንድ ልጅ ምን ያደርሶ ሰይጣን ደግሞ ይፈታተናል ኃይላይ ሽጠው ምንም አያመጣም ዝም